ሚተራ ሊሆን ደራሲ ዓለማየሁ ዋሴ እሸቴ ዶክተር ሚተራ ሊሆን ምዕራፍ 3 የሁለተኛው ቀን ጉብኝታችን አርብ የስቅለትለት ስለነበር ከነገረ መስቀሉ ጋር የተያያዘ ነበር። በጠዋት በቤተ ሳይዳ መጻጉ 38 ዓመት የተኛበትን ስፍራ አይተን የመስቀል ጉዞ ምዕራፎችን ለመጎብኘት ወደ ጲላጦስ የፍርድ አደባባይ አመራን። ክርስቶስ በመከራ ታስሮ ካደረበትና የግፍ ፍርድ ከተቀበለበት ሊጦስጥራ ጀምሮ እስከ ተቀበረበት ጎልጎታ ድረስ 14 ምዕራፎች ተለይተው ስፍራዎቹ ጉልህ ምልክት ተደርጎባቸዋል። በእያንዳንዱ ምዕራፍ የተከናወኑ ድርጊቶችና ታሪኮች ተመዝግበዋል። አንዳንዶቹ ላይም ቤተ መቅደስ ተገንብቶባቸዋል። ምእመናን መስቀለ ክርስቶስን ተሸክመው በጥልቅ ስሜት እየዘመሩ ክርስቶስ መስቀል ተሸክሞ የተጓዘበትን መስመር ተከትለው ይጓዛሉ። በየምዕራፉ ቆም ተብሎ በእያንዳንዱ ምዕራፍ ምን እንደተደረገ ይተረካል። አማኝ በታላቅ መንፈሳዊ ስሜት እንባውን እያዘራ የክርስቶስን ውለታ እየቆጠረ ንስሐውን እያወረደ ወደፊት ይጓዛል። በዘመን አቆጣጠራቸው በዚያው ዕለት ስቅለትን የሚያከብሩት የምስራቅ አብያተ ክርስቲያናትና የኢትዮጵያ ቤተ ክርስቲያን ምእመናን በዕለቱ መስቀል በመሸከም ክርስቶስ በተጓዘበት መንገድ እየተጓዙ በየምዕራፉ የደረሰበትን መከራ እያሰቡ በፍጹም መንፈሳዊ ስነ ስርዓት የሚከበርበት ነው። የእኛም የዕለተ አርብ መርሃ ግብር የክርስቶስን የመስቀል ጉዞ መዘከር ነበር። የኢየሩሳሌም ከተማ አስተዳዳሪዎች በዕለቱ ስቅለትን ለሚያከብሩት ለሁሉም የምስራቅ የክርስትና ቤተ እምነቶች ማለትም ግሪኮች፣ ሩሲያዎች፣ አርመኖች፣ ግብጾችና ኢትዮጵያውያን የሰዓት ድልድል አድርገዋል። በየዓመቱ መርሃ ግብር ሲወጣ የኢትዮጵያ ምእመናን ሁልጊዜም ቅድሚያ ይሰጣቸዋል። ቀጥሎ የሌሎች አብያተ ክርስቲያናት ምእመናን ይከተላሉ። ቅድሚያውን ማግኘታችን በአሁኑ ሳይሆን በቀደመው ገናና ታሪካችን ይመስላል። እኔና ባለቤቴም ከሌሎች ኢትዮጵያውን ምዕራፍ የግፍ ፍርድ ከተሰጠበት የጲላጦስ አደባባይ ጀመርን። ሁለተኛው ምዕራፍ ሲገረፍና ሲዘበትበት ካደረ በኋላ የሚሰቀልበትን መስቀል የተሸከመበት ስፍራ ነው። በሮማውያን ሕግ የሮማ ዜግነት ያለው በስቅላት አይቀጣም ነበር። ሮማውያን በራሳቸው ዜጋ የማይፈርዱትን ቅጣት በንጹሕ ክርስቶስ ላይ በየኑ። አይሁድም ቢሆኑ ተደራራቢ ቅጣት የማይፈቅደውን ሕጋቸውን ተላለፉ። በአይሁድም ሆነ በሮማውያን የዚያን ዘመን ሕግ ሰው ወንጀለኛ ተብሎ ከተበየነበትና የሚሰቀል ከሆነ አይገረፍም፣ ከተገረፈ ደግሞ አይሰቀልም ነበር። ክርስቶስ በሐሰት ተከሶ ያለ አግባብ ስቅላት የተፈረደበት ሳያንስ በሕጎቻቸው የተጻፈውን ከላይ የተጠቀሰውን ድርብርብ ፍርድ የሚከለክለውን ሕጋቸውን ጥሰው እንዲገረፍ ማዘዛቸው በሕግም በሞራልም እጅግ ስህተት እንደነበር ግልጽ ነው። ተደራራቢ ጥፋትና በደል የፈጸመውን የሰው ልጅ ለመታደግ ይህንን ተደራራቢ ቅጣት ንጹሕ ክርስቶስ መቀበሉን እያሰቡ መጓዝ ልብ ይነካል። የስቅላት ሞት ቅጣት የሚፈጸመው እጅግ ጨካኝና ከባድ ወንጀሎች ባሉበት ሰው ላይ ብቻ ነበር። ምክንያቱም ከሞት በፊት በፍርደኛው ላይ ከፍተኛ ስቃይ ስለሚያስከትል
ራቁቱን ሲሰቀል ከፍ ያለ ውርደት በመጨረሻም ሞት ያለው በመሆኑ ነው። የመስቀል ቅጣት በጥቅሉ ስቃይን ውርደትንና ሞትን በአንድ ላይ የያዘ ቅጣት ነበር። አይሁድ ግርፋትን በወንጀለኞች ላይ ሲፈርዱ ከፍተኛው 40 ጊዜ ብቻ ነበር። የግርፋቱ ሰንበር በፍርደኛው ላይ ቢበዛ 40 ላይ ብቻ ያርፍ ነበር። በ41ኛው ግርፋት ፍርደኛው ቢሞት ወንጀል እንደተፈጸመበትና ግድያ እንደተካሄደበት ተቆጥሮ ፍርድ አስፈጻሚዎችን ያስጠይቅ ነበር። በዚህ የተነሳ አይሁድ ከ39 ጊዜ በላይ አይገርፉም ነበር። ክርስቶስ ላይ የሆነው ግን እጅግ የከፋ ነበር። መግረፊያው ባለብዙ መንታ በመሆኑ በአንድ ግርፋት በርካታ ሰንበሮች ገላው ላይ ያርፉ ነበር። እናም ታክት ሰንበር ገላው ላይ አረፈ። ስጋው ተከታትፎ አጥንቱ ታየ። ይህ ሁሉ ሲሆን አልታገለም፣ አላንገራገረም፣ አልተከራከረም። በፍቃዱ ራሱን ለዚህ መከራ አሳልፎ ሰጠ እንጂ። እናም ክብር በትህትና፣ ደስታ በሐዘን፣ ሕይወት በሞት፣ ድል በመሸነፍ እንደሚገኝ አስተማረን። በተለምዶ ድል ትርፍ፣ መሸነፍ ጉዳት ይኖረዋል። የክርስቶስ መንገድ ግን በመሸነፍ ማትረፍ ነበር። ሦስተኛው ምዕራፍ ክርስቶስ መከራው ጸንቶበት መስቀል ሸክሙ ከብዶት ለመጀመሪያ ጊዜ ወደቀበት ስፍራ ነው። ቀጥተኛው መንገድ ወደ ግራ እንደታጠፈ የሚገኘው አራተኛው ምዕራፍ ነው። ይህ ስፍራ ከእናቱ ከድንግል ማርያም ጋር ፊት ለፊት የተገናኘበት አሳዛኝ ትዕይንት ነበር። ለማስተማር ከናዝሬት ገሊላ እንደመጣ በዚያው የፋሲካ በዓልን ለማክበር ወደ ኢየሩሳሌም መውጣቱን ሰምታ ልታየው ስትመጣ በግርፋት ሥጋው ተተልትሎ አጥንቱ ገጦ ልብሱ ተቀዳዶ አካሉ በላብና በደም ተነክሮ ከባድ የእንጨት መስቀል ተሸክሞ ወታደሮች እየገፈታተሩ ሲያንገላቱት ፊት ለፊት የተገናኘችበትና ያየችበት ስፍራ ነበር። ክስተቱን በምናብ ለሚስለው ሰው እጅግ ልብ ይነካል። ንጹሕና አንድያ ልጇ ያለ በደሉና ጥፋቱ እጅግ ተጎሳቅሎ ከዚያ በላይ ከባድ የእንጨት መስቀል ተሸክሞ ጨካኝ ወታደሮች እየገፈተሩት ስታይ የልቧ ስብራት ምን ያህል ሊሆን እንደሚችል ማሰብ በራሱ ልብ ይሰብራል። ባለቤቴ በአስጎብኚዎች የሚነገረውን ይህንን አሳዛኝ ታሪክ እየሰማች በእንባ እየታጠበች ከጎኔ ትራመዳለች። እኔም የዘመድ ቄስ እየፈታ ያለቅሳል ሆኖብኝ በአንድ በኩል ልቤ በሐዘን እየተወጋ በሌላ በኩል ደግሞ አይምሮዬ ምልክት እየፈለገ ይናውዛል። አምስተኛው ምዕራፍ መንገዱ እንደገና ወደ ቀኝ ታጥፎ ዳገት የሚጀምርበት ማዕዘናዊ ስፍራ ነው። ክርስቶስ ከመከራው ብዛት መስቀሉን ተሸክሞ ወደፊት መጓዝ አቅቶት ለሁለተኛ ጊዜ የወደቀበት ስፍራ ነው። ወታደሮቹ በአቅራቢያው ያገኙ ሌላ ሰው ጠርተው መስቀሉን ለትንሽ ጊዜም ቢሆን ተሸክሞ እንዲያግዘው ያደረጉበት ስፍራ ነው። ቀሬናዊው ስምዖንም የክርስቶስን መስቀል በመሸከም ያገዘ በታሪክ ብቸኛ ሰው ነበር። ደቀ መዛሙርቱ ሁሉ ሸሽተው ስለነበር ሊያግዘው የሞከረ ሰው አልነበረም። የጥንቷ ቀሬና በአሁኑ ዘመን በሊቢያ ውስጥ የምትገኝ የጥንት አፍሪካዊ ስፍራ ናት። ይህ የታሪክ ክስተት በፓን አፍሪካ ምጡቅ ምሁራን ዘንድ ትልቅ ዋጋ የሚሰጠው ነው። በተለይ በጸረ ኮሎኒያሊዝም ትግል ውስጥ የአውሮፓ ሚስዮናውያን የአፍሪካ ሕዝብን ወንጌል እንስበካችሁ፣ ክርስትናን እናስተምራችሁ በሚል ሽፋን የሚያደርጉትን ድብቅ የቅኝ ግዛት ተልዕኮ ሲሞግቱ ለመሆኑ እኛ አፍሪካውያን
مسكالون تشكمن ككريستوس جون سنكم ان انت يتنا براجو ان انت كو سكلتون فرماتشو اسفصماتشو غفنيوشناچو ان انت لافريكا كريستنا لتاستمرو يمورال تاريخ يلاچو يلالو كامستنياو مئراف جمرو اسكا 10ኛው درس ዳገቱ እየጨመረ የሚሄድ አቀበት ነው። ስድስተኛው ምዕራፍ ኢየሱስ ክርስቶስ ከፊቱ የሚወርደውን ደም የተቀላቀለ ላብ ተመለከታ አንገቷ ላይ የነበረውን ነጭ ሻሽ ፊቱን እንዲጠርግበት አንዲት ደግ ሴት የሰጠችበት ስፍራ ነው። በመስቀል ጉዞ ውስጥ ለሁለተኛ ጊዜ እገዛ ለማድረግ ጥረት ያደረገች ብቸኛዋ ሴት ናት። ክርስቶስም በዚያ የጭንቅ ሰዓት ያደረገችውን በጎ ተግባሯን አስቦ በሰጠችው ሻሽ ፊቱን ጠርጎ መልሶ ሰጣት። ሴቲቱም ሻሹን ተቀብላ ስታይ መለኮታዊ በሆነ ጥበቡ ብርሃናዊ መልኩ ሻሹ ላይ እንደ ፎቶግራፍ ሆኖ ተስሎ አገኘችው። በላቲኖች ዘንድ ይሄ ምስል ቬሮኒካ በመባል ይታወቃል። አንዳንድ ታሪክ አጥኚዎች ሻሹን የሰጠችውና የተቀበለችውን ደግ ሴት ቅድስት ቬሮኒካ ብለው ይጠቅሷታል። በሌላ በኩል በአንዳንድ ኢትዮጵያውያን ሊቃውንት ዘንድ ይቺ ደግ ሴት የጲላጦስ ሚስት እንደነበረችና ስሟም አብሮቅላ እንደሆነ ይነገራል። ለማንኛውም ይቺ ሴት በታላቅ ሐሴትና ደስታ ብርሃናዊ መልኩ የታተመበትን ያንን ሻሽ ይዛ ወደ ቤቷ በመሄድ ዘመኗን በጸሎትና በምስጋና እንዳሳለፈች ይነገራል። ሰባተኛው ምዕራፍ ኢየሱስ ክርስቶስ ከመከራውና ከድካሙ የተነሳ ለሶስተኛ ጊዜ ወደቀበት ስፍራ ነው። ልቡናም ከፍቃድ ውጪ መሬት ላይ ይወድቃሉ። ስምንተኛው ምዕራፍ የኢየሩሳሌም እናቶችና ሴቶች መከራውንና እንግልቱን አይተው ልባቸው ስለተነካ ዋይ ዋይ እያሉ ሲያለቅሱለት አይቶ እናንተ የኢየሩሳሌም ሴቶች ሆይ ለኔ አታልቅሱ፣ ይልቅስ ለራሳችሁና ለልጆቻችሁ አልቅሱ። በርጥቡ ላይ እንዲህ ከጨከኑ በደረቀው ላይ እንዴት ይበረቱ ይሆን ያለበት ስፍራ ነው። የክርስቶስ ትንቢት አይቀርምና ከአርባ ዓመታት በኋላ አይሁዶች በጠላቶቻቸው ተመተው ከተማቸው ፈርሳ እነርሱም በእንባና በዋይታ በዓለም ሁሉ እንደጨው ዘር ተበተኑ። የኋላ ኋላ ትንቢቱ ለኛ መድረሱ አይቀርምና ዛሬ ሁላችን ስለ በደላችን፣ ስለ ግል ኃጢአታችን፣ ስለ ኑሮአችን እሱን እያሰብን በዚህ ስፍራ እናለቅሳለን። ይህንን ማሰብ በራሱ የእንባ ጎርፍ እንዲፈስ ያደርጋል። የሰው መዓት ጎርፍ ሆኖ በልዩ ትንግርት ሽቅብ ወደ ቀራኔው ይፈሳል። ከሚጎርፈው ሰው መሃል አንዲት ወጣት ድምጿን ከፍ አድርጋ መስቀል ተሸክሞ ሲወጣ ተራራ ይገርፉት ነበረ ሁሉም በየተራ ስትል ሁሉም እጅግ ጥልቅ በሆነ ስሜት አብሯት መዘመር ጀመረ። እኔና ባለቤቴ እጅ ለእጅ እንደተያያዝን ከኋላችን የሰው ጎርፍ ማዕበል እየገፋን ከወጣቷ ዘማሪ አቅራቢያ ደረሰን። ወጣቷ ግጥሙ የጠፋት ይመስል አንዱን ስንኝ ስትደጋግም እኔና ባለቤቴ ተጠቃቀስንና የሚቀጥለውን ስንኝ ጮክ ብለን መዘመር ጀመረ። በአምላክነቱ ሳይፈርድባቸው በአምላክነቱ ሳይፈርድባቸው እንዲህ ሲል ጸለየ አባት ሆይ ማራቸው፣ አባት ሆይ ማራቸው። ፈገግ ብላ ጎንበስ አለችና በአንገቷ የምስጋና ምልክት አሳየችን። ድንግል አልቻለችም እንባዋን ልትገታ፣ ድንግል አልቻለችም እንባዋን ልትገታ።
እያየች በመስቀል ልጇ ሲንገላታ ልጇ ሲንገላታ ብላ ትዝ ስላላት ቀጠለች። ስትዘምር አንድ እጇን ወደ ላይ ዘርግታ እያወዛወዘች ነበር። የጣቶቿ አንጓ ቆስለዋል። ነገረ መስቀሉን እያሰበች የምትሰግድበት መሆን አለበት አልኩ በልቤ። ዘጠነኛው ምዕራፍ እንዲሁ መስቀሉን ተሸክሞ የወደቀበት ነው። ከዚህ በኋላ መንገዱ እየጠበበ ወደ ግራ ታጥፎ ይሄዳል። ወደ አስረኛው ምዕራፍ ስንጠጋ መንገዱ በጣም እየጠበበ ይሄድና ዳገቱ አልቆ የኢትዮጵያ ቤተ ክርስቲያን ይዞታ ወደ ሆነው ድር ሱልጣን ባለው የመድኃኔ ዓለም ቤተ ክርስቲያን ያደርሳል። የምዕራፍ ልብሱን ቀደው ዕጣ ተጣጥለው የተከፋፈሉበት ቦታ ነው። በመድኃኔ ዓለም ቤተ ክርስቲያን በስተቀኝ ባለች ቀጭን መንገድ ለማለፍ ምእመኑ የበለጠ ይጨናነቃል። ከወጣቷ ጋር የበለጠ የመቀራረብ ዕድል ፈጠረልንና ባለቤቴ ስለ ዝማሬው ቃለ ሕይወት ያሰማልን አለቻት። አሜን። እናንተም የረሳሁትን ግጥም ስላስታወሳችሁኝ እግዚአብሔር ይባርካችሁ አለች። ንግግሯ ፍጹም የታረመ እርጋታ የተሞላበት የበሰለች ክርስቲያን ለመሆኗ ምስክር ነበር። በዚሁ እንደተቀራረብን ከፊትና ከኋላ ሆነን ከምዕራፍ 11 እስከ 14 ያለውን በአርምሞ ጸሎት እያደረግን በልዩ ስሜት ተሳለምን። ይኸውም ተሸክሞት ከመጣው መስቀል ላይ በብረት የተቸነከረበት ስፍራ፣ የተሰቀለበት ማዕከላዊ ምድር ቀራንዮ፣ ዮሴፍና ኒቆዲሞስ ከመስቀል አውርደው ቅዱስ ሥጋውን የገነዙበት ስፍራና በመጨረሻም ትንሣኤው እሙን ይሆን ዘንድ በአዲስ ሕቱም መቃብር ሥጋውን ያሳረፉበት ጎሎጎታ ነው። ዕድሜ ዘመኑን በስሙ አምኖ ለተጠመቀና የሞቱንና የትንሣኤውን ነገር ሲሰማ ለኖረ ክርስቲያን በእውን ስፍራዎቹን ማየት መንካትና መሳለም የሚፈጥረው ስሜትና የሚያጎናጽፈው ጸጋ እንዲህ በጽሑፍ የሚገለጽ አልነበረም። ይህን ሁሉ ታሪካዊና መንፈሳዊ ሥነ ሥርዓት ጨርሰን ከትልቁ ሕንፃ ወጥተን ገላጣው አደባባይ ስንደርስ ከፊታችን የነበረችው ዘማሪዋ ወጣት ቆም ብላ እየጠበቀችን አገኘናትና ከአደባባዩ ወደ አንዱ ደረጃ ሄደን ቁጭ አለን። ከኢትዮጵያ ነው የመጣችሁት? አለችን። አዎ። አንቺስ? አለሽ ባለቤቴ። እንኳን ለዚህ ያበቃችሁ አለች። አሜን፣ እግዚአብሔር ቸር ነው አልኩና ባለቤቴ የጠየቀችውን ደገምኩት። እኔ እንኳን የምኖረው እዚሁ ኢየሩሳሌም ነው አለች። ውይ ታድለሽ፣ ጠዋት ማታ እዚህ ትመጫለሽ አለች ባለቤቴ። እውነት ነው፣ እነዚህን ስፍራዎች ጠዋት ማታ መሳለም አይጠገብም። ቢሆንም ለኑሮ ግን ማን እንደ ሀገሬ ኢትዮጵያ አለች። ታዲያ እንዴት ከዚህ መኖር መረጥሽ አልኩኝ። ውስጤ የሆነ ነገር እያቃጨለ ነበር። ለአያቴ ስል ነው የምኖረው አለች። ምን ነው አያትሽ የዚህ ሀገር ዜጋ ናቸው እንዴ አልኩኝ። ኧረ አይደለችም፣ ብቻ ታሪኩ ረጅም ነው አለች። የተለመደው ሁሉን የማወቅና የመመርመር በሽታ የተቀሰቀሰና ለምን አትነግሪንም አልኳት። ባለቤቴ ጣልቃ ገብታ እንዴ ስትዘምር እኮ ነው የዋለች፣ ይደክማታል እኮ አለች። አረ ግድ የለም
አለችና ወንዱ አያቴ በጃንሆይ ዘመን ትልቅ ባለ ስልጣን ነበሩ። ደርግ ሲመጣ በግፍ ከገደላቸው መካከል ናቸው። እሳቸው መገደላቸው ብቻ ሳይሆን ሀብት ንብረታቸው ተወርሶ ሴት አያቴ የኔን አባት ጨምሮ ልጆቿን ለማሳደግ ብዙ መከራ ደረሰባት። ብቻ በፈጣሪ እርዳታ ልጆቿን አሳድጋ ለቁም ነገር አደረሰች። ሁሉም ቦታ ሲይዙላት ቀሪ ዘመኔን በቅድስት ሀገር ኢየሩሳሌም ማሳለፍ አለብኝ ብላ ወደዚህ ስትመጣ አብሪያት እንደመጣ ተደረገ። እዚሁ ተማርኩ። አሁን የራሴ የሆነ የንግድ ድርጅት በኢየሩሳሌም ከፍቼ እስከዚያው እየሰራሁ ነው አለች። እስከዚያው ስትይ? ስል እለተቀኗ ደርሶ እሷን በክብር እስካሳርፍ ነው እንጂ እኔ እንኳን መኖር የምፈልገው ኢትዮጵያ ውስጥ ስለሆነ መምጣት አይቀርም ብዬ ነው አለች። በጣም እድለኛ ሰው ነሽ። የአያት ምርቃት ቀላል እንዳይመስልሽ አለች ባለቤቴ። እውነት ነው እህቴ ስትል ቀበል አደረኩና ለመሆኑ ምን አይነት የንግድ ስራ ነው የምትሰሪ አልኩኝ። ከኢትዮጵያ የምግብ ነክ ነገሮችን እንደ ሽሮ፣ በርበሬ፣ ቅመማ ቅመም፣ አልባሳት አስመጣለሁ። በተጨማሪም የሐዋላ አገልግሎትም እሰራለሁ አለች። እና ገበያው ጥሩ ነው? ያዋጣሻል? አልኩ። አሁን በርካታ ቤተ እስራኤላውያንና ሌሎች ኢትዮጵያውያን ስደተኞች ስላሉ ጥሩ ነው አለች። ቤተ እስራኤላውያን ስትል ሰውነቴ ትርትር አለ። ተቀበጠበጥኩ። እኔ ምልሽ ከቤተ እስራኤላውያን ጋር ትገናኛለሽ ማለት ነው አልኩ። ጉጉት የፈጠረው ጅላጅል ጥያቄ ነው። እንዴ ዋና ደንበኞች እነርሱ አይደሉ? እንዲያውም ከብዙዎቹ ጋር ወዳጆች ነን። እንደ ሌሎቹ ኢትዮጵያውያን ሁሉ በሐዘን በደስታ እንጠያየቃለን አለችኝ። አባ ማዓዛ የዚህ ሴት አምላክ ምልክት ይሰጣል ያለኝ እድሉ አሁን ነው አልኩ ለራሴ። እንዲያው ማን አስቸግርሽ ከሆነ ከማለቴ ባለቤቴ በአግራሞት አፈጠጠችብኝ። ምንድን ነው አለች ወጣቷ። ከዚያ በፊት ግን እኮ ስማችንን አልተዋወቅንም አልኩና የባለቤቴን ስም አስቀድሜ የኔንም ስነግራት መስህለ ማርያም እባላለሁ አለች በተራዋ። ስምሽ ደስ ይላል አለቻት ባለቤቴ። አሁን አያቴ ናት ያወጣችልኝ አለችና ቅድም ምን ልጠይቀኝ ፈልገህ ነበር ስትል ይኸውልሽ መስህለ ማርያም አንድ ብርቱ ምስጢር ለመረዳት ከቤተ እስራኤላውያን መሪዎች እንድች ልትረጅኝ እንደሆን ብዬ ነው አልኳት። ባለቤቴ አንተ ሰው የመጣንበትን መካናትን መሳለም ትተህ ደግሞ ሌላ ነገር እዚህ ማነፍነፍ ልትጀምር ነው? እሷንስ ባታስቸግር ምን አለበት አለች በቁጣ። ይኸውልሽ ይህን እድል ድጋሚ አላገኘው። ከመጣሁ አይቀር ምን አለ በልቤ ያለውን ምስጢር ጠይቄ ብረዳ። ወዲህ ጉዳዩን እንዳጣራ የአባቶች አደራ አለብኝ አልኳት። የሆነ ነገር ከጀመርኩ እንዲህ በቀላሉ እንደማልተው ስለምታውቅ በል እንደፈለክ አለች እጇን እያወናጨፈች። መስህለ ማርያም ጣልቃ ገብታ አረም የሚያስቸግር ጉዳይ አይደለም፣ ጉብኝታችሁንም አያዛባም፣
ከቤተ እስራኤላውያን መንፈሳዊ መሪዎች መካከል ቴላቪቭ አቅራቢያ ኒታንያ ከመትባል ከተማ ውስጥ የሚኖሩ አባት ጋር ላገናኝ ይችላልው ስትል እውነትሽ ነው? በቀላሉ ታገኛቸዋለሽ? አልኳት። እንዴ? አያቴን ጠያቂ ወዳጃችን ናቸው እኮ እንደ ቤተሰብ ነን ስትል የሰማሁት ለማመን ከብዶኝ አጋጣሚውን እያደነኩ ይያለ ይልቁንስ የጉብኝታችሁን መርሃ ግብር አሳየኝ አለችና ከቦርሳዬ አውጥቼ አብረን ስንመለከተው በሚቀጥለው አርብ ላይ ከአራት ሰዓት ጀምሮ የስነ ስቅለቱን ምዕራፎች በድጋሚ የሚጎበኝበት መሆኑን ተረዳሁ። በዛሬው ጉብኝት መጨናነቅ ስለነበረ እያንዳንዱን ምዕራፍ ሁሉም ሰው እንዲያዩ ሲባል የሚደገም ነው። ለኔ ግን በበቂ መጠን ሁሉንም ስላየው ጊዜውን ለመጠቀም ፈለኩና አርብ ከአራት ሰዓት ጀምሮ ቢሆንልኝስ አልኳት። በጣም ጥሩ ነው። ሰንበታቸው ከመገባቱ በፊት ለመጨረስ በቂ ጊዜ ኖርሃል። ልክ አራት ሰዓት ላይ የጧቱን ጉብኝት ጨርሳችሁ ወደ ሊጦስጥራ ከመሄዳችሁ በፊት የበጎች በር ከሚባለው ላይ ተጠብቀኛለህ። ስንመለስ እዛ ሆቴላችሁ አደርሳለሁ አለች። እግዚአብሔር ዋጋሽን ይክፈልሽ። ትልቅ ሸክም ልታቀይልኝ ነው አልኳት። ምንም አይደለም። እንግዳ ማስተናገድ እኮ ኢትዮጵያዊ ባህላችን ነው አለችና እንዲያውም ዛሬ ደውዬ ቀጠሮ አስይዝልሃለሁ ብላ አድራሻዋን የያዘ ካርድ አውጥታ ሰጠችኝ። የዕለቱን ሰሮተ ህዝብ ጸሎት በዴር ሱልጣን አብረን ተካፍለን ምእመናን ያመጡትን እህል ውሃ ተቃምሰን ተሰነባበትን። ወደ ሆቴል ስንመለስ ደስታዬ መጠን በማለፉ የሚይዘውን የምጨብጠውን ሳጣ ያየሽ ባለቤቴ ደሞ እዚህ መተ ሌላ ነገር ትቆፍራለህ ብዬ እንዴት ላስብ እችላለሁ ብላ ሳቀችና ያለ ነገር ድንገት ተነስተህ ቅድስት አገር እንሂድ መቻልከኝ አለች። ኧረ ተይ እንዳትኮነኝ አልኩ ለማስመሰል። ግን ምንም ቢሆን ግድ የለኝም። እንኳንም መጣን አለች።